እውነትክን በጣም ደስ የምትል ሴት ናት። አዎ አንዳንድ ህይወትን አንዲ ኖሮ የተፈጠሩ ሰዎች አሉ። እሷ እንደዛ ናት። ሰማኝ አንድ ነገር ልንገር። በርግጥ መጀመሪያ ከምንም በፊት ላመሰግነ ፈልጋለሁ። እንዴ ለምን ምን አደረኩና? ያው በጣም ባጭር ጊዜ ውስጥ ብዙ ነገሮች ገጥመውናል ማለቴ እና ካንተ ብዙ ነገሮች ተምሬያለሁ። እንደዚህ ያለ ነገር ለመናገር ትንሽ ይከብዳል ማለቴ ያው እት ዲሜት የተናገረችው ነገር በጣም ልክ ነው። የቤተሰቡ ብርሃን እንደሆነ ግልጽ ነው፣ ግን አንተ በጣም የተለየ ነህ። አንተ ለኔ እኔ እንዳንተ ደግሞ በደንብ ማገናዘብ የማስተዋል ችሎታ የለኝም። እንደሌለኝም አውቃለሁ። አንተ ግን ለኔ እንደዛ ነህ። በጣም ልዩ ሰው ነህ። ስለዚህ ልዩ ነህ። ለሁሉም ነገር በጣም አመሰግናለሁ። ይሄው ነው በቃ። አይ አይደለም ኤሚኔ፣ እሱ እውነት አይደለም። እንደውም እኔ ነኝ ካንቺ ተማርኩት። እውነቴን ነው። በጣም አመሰግናለሁ። የቤተሰብን ትርጉም ቀናነትን፣ ለሰው መልካም አመለካከትን መስጠትን እና በጣም ብዙ ከባድ ነገር መቋቋም አለ። አዎ ከኛ ጋር ነገሮችን መቋቋም እንችላለን። እንደውም ቻይ የሚለው ስም ለቤተሰባችን ይመጥነዋል። እንደሱ ማለት አይደለም። ገብቶሻል? አውቃለሁ። እኔም እንደዛ ማለት አይደለም። ማለቴ እውነት ነው። አንተ በደንብ ተረድተኛል። እኔ ማለቴ አንተ ለእኔ ልዩ ሰው ነህ። ምን ልበል፣ የሆነ ነገር ቢፈጠርብኝ ወይ ደግሞ በሆነ ነገር ላይ መወሰን ቢኖርብኝም ወይም እንዴት ልበል፣ ትክክለኛውን ስህተት ለመለየት ብፈልግ ጥርጣሬ ቢገባኝም መጀመሪያ የማማክረው ሰው አንተ ነው የምትሆነው። ለአንተ ያለኝ እምነት ከፍተኛ ነው። ለእኔ ልዩ ሰው ነህ። ሕይወቴ ውስጥ በጥሩ ሰዓት ስለገባህ እድለኛ እንደሆንኩ ነው የሚሰማኝ። አንተ ባትኖር ኖሮ ምን ላደርግ እንደምችል እርግጠኛ አይደለሁም። አሁን የምልሽን ነገር ከሰማሽ በኋላ ምን እንደምትይ አላውቅም። ግን ይህንን ለረዥም ጊዜ ልነግርሽ ስፈልግ ነበር። አሁን በግልጽ እየተነጋገርን ስለሆነ ልንገርሽ። አሁን እኔ ማለት የምፈልገው ነገር ለእኔ ከባድ እነዚህን ስሮ በሪዎች ያለፈው ዓመት ራሴን እንጭኝ ያመጣኋቸው ያዙ። አዎ ለእኔ ስጭኝ። የትም ይፈልጋለሁ። አመሰግናለሁ። ወይኔ ተነስ ሳፋሽ። ቆይ ጨርቅ ነገር ላምጣ። እኔ ጸዳዋለሁ። ሴተኛ ምጣው። ተቀመጪ። ይቅርታ በጣም ይቅርታ፣ በጣም ይቅርታ። ግን አይ ምንም ችግር የለውም፣ ችግር የለውም፣ ችግር የለውም። በቃ ይሄ የሚያጋጥም ነገር ነው። በቃ አዎ፣ ችግር የለውም። ተይው፣ ተቀመጪ። ቢያንስ ሚላ ባክስ ተይውና ተቀመጪ አልኩሽ። እኔ አስተካክለዋለሁ። ሲጀመር ሁሉም ቦታ ነው የተፈናጠረው። በቃ እሺ። በጣም ይቅርታ። እሺ እሺ። በቃ ለማንኛውም ስለ ሌላ ነገር እያወራን ነበር፣ እሱን እንቀጥል። እሺ ምን ልትለይ ነበር? አስፈላጊ ነገር ነበር ልነግርሽ የነበረው። ዛሬ መነገር ያለበት ነገር እንዳልሆነ ግልጽ ነው። ለዩኒቨርሲቲ ትምህርትሽ እንድትዘጋጅ ልረዳሽ እችላለሁ፣ ግን ዛሬ ስለዚህ ማውራት አያስፈልግም። በጭራሽ ስለዚህ ማውራት አያስፈልግም።
መጥፎ ነገር አልተፈጠረም አይደል? አይ እት ዲሜት። እሺ በቃ ሌላ አንድ ብርጭቆ አመጣለሁ። ምን ነው እዚህ ብቻሽ ምን ታደርጊያለሽ? አላውቅም ዝም ብዬ እያሰብኩ ነው። እሺ አብረን ሐሳብሽን ብናስበውስ? አብረን እናስብ ምክንያቱም እኔ ብቻዬን መፍታት አልቻልኩም። እሺ በጣም ብዙ መጥፎ ነገሮች እንዳሳለፍሽ አውቃለሁ ዘይነብ። ግን ሁሉንም ነገር አልፈሽዋል። ሁሉንም ከበስተኋላ ጥለሽ አልፈሻል ዘይነብ። እንደውም ልንገርሽ በየቀኑ ጠንካራ እየሆንሽ ነው። እናም አሁን ቤተሰብሽ አብሮሽ ነው ያለው። ከምታፈቅሪው ሰው ጋርም አብረሽ ነሽ። ጓደኞች አሉሽ። የመህዴ ምህት አጠገብሽ ናት። በእነዚህ ጊዜያቶች ጥሩ ነገሮችን ስትሰበስብ ነበር መሰለኝ። በዙሪያሽ መልካም ሰዎች ናቸው ያሉት። በድጋሚ ምንም ያልጠበቅኩትን ነገር ነው ያልሽው። በጣም ልክ ነሽ። በዙሪያ ላሉ ሰዎች እድለኛ ነኝ፣ ግን ስለዚህ ነገር በጥልቀት ለማሰብ እድሉን አላገኘውም። እመኝኝ፣ ይህንን ነገር ደግሞ ከአንቺ መስማት በጣም ደስ ይላል። ግን አሁን አብረንን ያለ ነው። በዙሪያ ያሉ ሰዎች ያንቺን ጓደኛና ቤተሰብ ናቸው። እሱን ማወቅ አለብሽ። እሱ አይደለም ነጥቡ። ውስጥ ያዘነ ወይም በጭራሽ የተናደደ አይመስለኝም። የሆነ ነገር እንደተገላገልኩ አውቃለሁ፣ ግን የት እንዳለሁ ምንም ላውቅ አልቻልኩም። እኔ ማነኝ? እውነተኛ ማንነቴስ ምንድን ነው? እድሜ ልኬን ብቻ የለ ህይወቴ ስታገል ነው የኖርኩት። መሆን የማልፈልጋቸው ቦታዎች ኖሬያለሁ። ማግኘት የማልፈልጋቸውን ሰዎች አግኝቻለሁ። ለረጅም ጊዜ ከጎኔ የነበረው ታኪን ብቻ ነበር። ግን ታኪን እሱም ቢሆን ከመታሰሩ ከረጅም ጊዜ በፊት ነው ባደረበት የሌብነት ጉጉት ያጣሁት። ታውቂያለሽ፣ ከእኔ በላይ ገንዘብ ይወዳል። ዘይነብ ቆይ፣ እኔ ማነኝ? እሱን ለማወቅ አልቻልኩም። ማነኝ? በህይወቴ ውስጥ ሁሉም ነገሮች ጥሩ ቢሆኑም እኔም ይህንን ጥያቄ ራሴን ሁሌ የምጠይቀው ነበር። ስለዚህ አሁን አንቺም ትክክለኛው መንገድ ላይ ነሽ። አዎ ህይወት ለእኛ አልጋ በአልጋ አልነበረችም፣ ከባድና ፈታኝ ነበረች። ግን አሁን ላይ አንድ ላይ ነን። እመኝኝ፣ አብረን ሁሉንም እናልፋለን። በድጋሚ ከትክክለኛ ሰው ፍቅር ይዝሻል። የምታልሚውን ስራ ትሰራለሽ። ምናልባት ከትሽ ጋር ብዙ ጊዜ ማሳለፍ ስለምትፈልጊ የስራ ሰዓትሽ ደግሞ ስለሚያስፈልገው ለተወሰነ ጊዜ ስራ ላሰሪ ትችያለሽ። ብቻ አንቺ የምትመኝውን ህልም ሁሉ እውን ማድረግ ትችያለሽ። ግን የኔ ህልም ምን ነበር? 20 ዓመት አልፎታል። ይኸውልሽ ህልሜ እስካሁን ውስጥ ያለውን ንዴት ሊያሸንፈው አልቻለም። አላውቅም፣ የትኛውም ነገር ትዝ አይለኝም ዘይነብ። በእሱ ደግሞ እኔ ላግዝሽ እችላለሁ። ለምሳሌ ያህል ጸጉር ሰሪ ብሆን ደስ ይለኝ ነበር ትይ ነበር። እንደውም ካስታወሽ የዘኔ ልጅ ብሆንም አስታውሳለሁ፣ እኔን ከፊት አስቀምጠሽ ጸጉሬን ትሰሪ ነበር። አንድ ቀን ሁላ ቆርጬሽ አውቃለሁ፣ ግን አታስታውሽ። የማላስታውስ ነው የሚመስልሽ? በጣም ነው ያለቀስኩት እኮ። ወይ ዘይነብ፣ ጨዋታ እየተጫወትን ራሱ ሁሌ ጎዳሽ ነበር። ይቅርታ አድርጊልኝ፣ በጣም ይቅርታ። ስለዚህ የጋራ የሆነ ህልም እንዲኖረን ትፈልጊያለሽ? አዎ ፈልጋለሁ። ግን ምን ይሆናል? ከባድ ጊዜያትን አሳልፈናል፣ ግን አሁንም አብረን ያለ ነው። በጣም ደህና ምነን። ከአንቺ ጋር ማንን ለመውሰድ ትፈልጊያለሽ? ማለት አልገባኝም። 15 ዓመት እያለሽ የነበረውን ጊዜ ወደ ኋላ መመለስ ባንችልም የልጅነት ጊዜሽን ወደዚህ እናመጣዋለን። ሌሎች ሰዎችን መርዳት ምን ይመስልሻል? ማለት ሰዎችን እንርዳ፣ የብዙሃኑን ህልም እውን እናድርግ። በግልጽ ንገሪኝ እንጂ ምንድን ነው የምትይው? ይኸውልሽ ህይወቴ ውስጥ ሁሉም ነገር ሰላም ቢመስልም እንኳን ውስጤ የሆነ ስሜት አለኝ።
አንድ ያልተሟላ ነገር አለ። እኔ ብዙ ነገሮችን አሳልፌያለሁ። ወጣት ሴቶች ሰላም እንዲኖራቸው ፈልጋለሁ። እንዴት እንደምናደርገው አልገባኝም። እባክሽን በደንብ አብራሪ። እሺ ስሚ፣ ለረጅም ጊዜ በውስጤ ሳስበው የነበረ አንድ ሐሳብ አለና እሱን ለማድረግ ፈልጋለሁ። የሆነ ድርጅት እናቋቁም። በሱ ላይ አንቺ ትረጅኛለሽ። ማለቴ እንደኛ በህይወት ውስጥ መጥፎ ነገር ያሳለፉትና ጫና የደረሰባቸውን ወጣት ሴቶች ብቻቸውን እንዳልሆኑ እንዲያውቁ እናድርግ። እኛ አለንላችሁን በላቸው። ያለማችሁትን ህልም እውን እንዲሆን እንረዳቸዋለን እንበላቸው። አዎ በደንብ ማድረግ እችላለሁ። በጣም ደስ ይለኛል። ግን ንገሪኝ፣ እንዴት ነው የምንጀምረው? በእርግጥ ብዙ ያሰብኳቸው ሀሳቦች አሉ። እሺ በቃ መጀመሪያ ምግብ እንብላ። እሺ በቃ ከዛ ለራሳችን እንዴት እንደሚሆን እናስብ። እንዲሁ ዝም ብለን አንተውም፣ በደንብ እናወራለን። እሺ እሺ። የልጅነት ጊዜን መውደድ ከቻልኩኝ ራሴንም መውደድ እችላለሁ። ሁሌም ቀላል አይደለም፣ ግን ሊሆን የሚችል ነገር ነው። ልክ የውቅያኖስ መሀል ላይ እንዳለውና ማዕበልም ወዳቸውን ሰዎች ሊወስድብኝ እየሞከረ ሁሉንም አንድ በአንድ እንዳንኳኳቸው ያህል ነው የሚሰማኝ። እና እነሱም ለእኔ ከዛ ውቅያኖስ አውጥተው እርስ በእርስ ተደጋግፈንና እየተጋገዝን ባህር ዳርቻው ጋር ድርሰውኛል። ያ ትልቅ ማዕበል እዛው ነው የቀረው። ሁላችንም ደግሞ ባህር ዳርቻው ላይ አሸዋው ላይ ተኝተን ፀሐይ ከላያችን ታበራለች። ነጠላ ነፍስ፣ እስትንፋስ ነጠላ ልብ፣ ነጠላ ጭንቅላት ነን። ደክሞናል፣ ግን አሁንም እርስ በእርስ ፈገግታን እንለጋገሳለን። ደስተኛ መሆን ማለት በልቤ በመወስነው ውሳኔ ላይ የተመረኮዘ እንደሆነ አሁንም ተገንዝቤያለሁ። የምችለውን ካደረግኩኝ ህይወት ካለኝ የተሻለ ነገርን ከምጠብቀው በላይ ትልቅና ቆንጆ ነገር አድርጋ ትሰጠኛለች።
ኑህ። አቤት። ናፍጠን። ኑህ ይረፍድብናል። እሺ ውዴ፣ 5 ደቂቃ ብቻ አስጭኝ በእናትሽ። ሁሌ 5 ደቂቃ እንዳልክ ነው፣ ግን 5 ሰዓት ሆነ እኮ። በልፍጠንና ተነሳ፣ መኪናውን ማስነሳ። እሺ ውዴ። ያኔ ያለ አጣደፍም። አቶ ባርሽን አናግሬው ነበር፣ በዘይነብ መኪና ይሄዳሉ፣ ችግር የለውም። ኡፍ። እሺ ግን የማንቸኩል ከሆነ ማርፈድ አለብን ማለት ነው? አይ አናረፍድም። ህልም አይቼ ነበር የኔ ቆንጆ፣ ህልም ነበር ያየሁት። ወይኔ ኡፍ። ሁሌ 5 ደቂቃ እንደፈለክ ነው ሰውዬ። ውሃ ነው የምረጭብና፣ ተነስ። ወይኔ ነጭናጫ ነሽ። 5 ደቂቃ ብትታገሽ ምን አለበት? 5 ደቂቃ ብቻ እኮ ነው። ጀሚል ምን እየተካሄደ ነው? ጀሚሌ ስሚ፣ ጀሚሌ በቃ መጣው፣ ተነሳውን። ምን ተፈጥሮ ነው ጀሚሌ? ምን ተፈጥሮ ነው ውድ? ምን ተፈጠረ? የደወልልሽ ሰው አለ? ምንድን ነው ንገሪ እና ምን ተፈጥሮ ነው? አባት ልትሆን ነው። ምን አባት? አባት አባት ልትሆን ነው? አባት እውነትሽ ነው? የኔ ልጅ አምላኪው፣ አባት ልሆን ነው። አምላኪው፣ አባት ልሆን ነው። ልጅ ሊኖረን ነው። አባት ልሆን ነው። አባት ልሆን ነው። ወይኔ አባት ልሆን ነው። ምን ተፈጠረ? ራስሽን አዞረሽ? ደህና ነሽ? ተቀመጭ፣ ተቀመጭ፣ ተቀመጭ። እኔ ተቀመጭ፣ ቁጭ በይ። ቆይ ምንድን ነው? ልታስታውቂ ነው? እሺ እሺ፣ ከዚህ በኋላ እንጠነቀቃለን። እሺ እባክሽ ምንም ነገር አታድርጊ፣ ምንም አትስሪ፣ ሁሉንም ነገር በእኔ ላይ ጣዩ። ከዚህ በኋላ መጠንቀቅ አለብሽ። እሺ እብድ ነሽ እንዴ? አባት ለሆን እኮ ነው ደስ ሲል። ውሃ እንዳመጣልሽ ትፈልጊያለሽ? አምጣልኝ። ኦ አምላኬ ሆይ ውዴ ሱልጣና፣ ስሚኝ፣ ከረባቶች የት ናቸው ታውቂያለሽ? ለእኔ ሰጥተኸኛል አቶ አልሪዛ። እውነታው ልክ ነሽ፣ ላንቺ ነው የሰጠሁሽ። የትኛውን ልልበስ? ግራ ተጋባው። ይሄኛ ወይስ ይሄ? የቱ ይሻላል? የፈለግከውን መርጠ ልበስ። አረ እንደዚህ ቀላል አይደለም። እኛ አንድ የሚያስመስለንን ቀለም መልበስ አለብን። አንቺ በቃ የኛውን ልብስ ነው የምትለብሺው፣ ስለዚህ ይሄኛውን አደርገዋለሁ። ጥሩ ነው፣ ሂዶብሃል። ትወጅኛለሽ? ምን ነካ? ባልወድ ኑሮ አገባህ ነበር። አምላኬ ሆይ በለው በለው በለው። ይኸውልህ ስማኝ የኔ ልጅ፣ አንተ ስላለህኝ ፈጣሪ የተመሰገነ ይሁን። በጣም አምሮብሃል እኮ የኔ ልጅ። አየትዬ ሱልጣን፣ ሁሌም እኮ እንደዚህ። ኧረ ተው፣ እንዳጎትነ እንጂ ድንቅ ነህ። እውነቱን ተናገር፣ ይሉኝታ የያዝህ አለበለዚያ ከምርህ እንደሆነ አስባለሁ። ሁሌም ቢሆን እንዳማረብህ ነው፣ ይህን ነገር እንዳትረሳም። ይኸውልህ ስማኝ፣ ሁሉም ቦታ ስትሄድ ልክ መልከ መልካም እንደሆንክ እያሰብክ ነው መቆም ያለብህ። አንተ እንደሱ ቁምና እኔ አንተ እንዳሪያ ወስድሃለሁ፣ አሳይሃለሁ። እሺ ተመልከት፣ ኤሚኔ በድጋሚ ያረፈደች። ተያት፣ እየመጣች ይሆናል። ውይ ቤት ኪራይ እርካሽ ስለሆነ ብቻ ተራራ ስር ሄዶ ቤት መከራየት ምን የሚሉት ነው? አይ ታክሲ ይዘሽ ነይ ብያታለሁ፣ ግን ከሰላሳ ደቂቃ በፊት እዚህ ቀድማ ልደርስ አችልም። ሁላችንም እዚህ አብረን ብንኖር ጥሩ ነበረ። ልጃችን ግን ደረቅ ናት፣ ሰው የሚላትን አትሰማም። በማን እንደወጣች አላውቅም፣ ግራ ታጋባኛለች። ይህንን እያደረገች ያለችው ለእርሷ ነው ወይዘሮ ሱልጣን። ወጣት ናት፣ ያለ ምንም እርዳታና ድጋፍ ራሷን ችላ ለመቆም እየሞከረች ነው። ይሄ እኮ በጣም ደስ ይላል። ያው ይሄ ቤት የሁላችን ነው። ትልቅና ሰፊ እንደሆነ በማንኛውም ጊዜ ስትፈልግ እዚህ መታ መኖር እንደምትችል ነግሬያታለሁ። ከሰለቻት ካቃታት ትመጣለች። እኔ ግን በችኮላ እዛ ለምን እንደገባች አልገባኝም። ምን ሆና ይሁን?